ዛሬ መጀመሪያ ቀን ደግሞ እንግዲህ ብዙም የምንማማረው ነገር የለም። ያው ከዚህ በፊት በምናውቀው ላይ ክለሳ እናደርጋለን። ስለዚህ ምን ያገኛል ተማሪ? እሰት አንተ አሁን ዙሯል። የሜዳ ቴኒስ ነው ወይስ ጠረጴዛ? ቴኒስ ነው የሚለው አይደለም። እስኪ አንቺ እስቲ ሌላ የተለየ ነገር ምንድን ነው? እስቲ እናንዳን እንዴት ሆናችሁ ነው ኮሌጅ የገባችሁ? ጠቅላላ ኮሌጃችሁ ነው ያለፋችሁ? አዎ አዎ። በሙሉ ስለተመደቡበት ትምህርት ከዚህ በፊት ምንም አያውቁ። በትምህርታቸው ብቁ ሆነው ከገቡት ከነዚህ ውጪ 3 ዓመቱን ጨርሼ መረቃል የሚል ሐሳብ ያለው የለም። እንደውም በቅርብ ቀን እንባረራለን የሚል ስጋት በልባቸው ውስጥ አለ። በጥቂት ጊዜ ውስጥ የእርስ በርሳቸውን አቆመው የተወሰኑት አንዱ በአንድ አቅጣጫ የሆነ ቤታቸው አብረው ይሄዳሉ ይመጣሉ። ረፍታቸውን አንድ ላይ ያሳልፋሉ። አብዛኞቻችሁ ያመጣችሁት ውጤት በጣም የሚያሳዝን በተለይ አንተና አንተ ያመጣችሁት ውጤት 0 ነው። ስለዚህ ትምህርት ቤቱ በዚህ መልኩ ሊያስከትላችሁ ስላልቻለ አሰናብቷል። ደብተሩን ሰቀለ። ሌሎቻችሁ የእነሱ እድል እንዳይገጥማችሁ በርትታችሁ ታድሩ ደስ ይላል። ግን ጥናት ምንድን ነው? ምንም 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 ም
Fly diggy, black boat 50, quickly running through your city like a gypsy. I keep a half an ounce of boo to get the cash and bounce. 51 mansion, I ain't stop, see who doing me asking. All these player haters doing is blasting. So why these fool worlds be heated like passion? I'm gon' cash in, I'm working with the full grip. Ain't no future in that bullshit, so I pull shit off like a presidential. Earth's got you on the yard simping. So what the bitty getting paid all day, gorilla pimping. Now I'ma drop a jewel right quick. Cheat shit, you finna get the convict. Subliminal bomb shit. Criminal monopoly philosophy. $1 million properties. Cheese overseas. Status, peep my Mac is apparatus. Known for my gift of grammar. From Atlanta to Atlantis, I handles this. Pound for pound, Roy Jones scandalous. Breaking down, I'm gon' give you what you need. Full bars, big dick, and straight weed. Or get wet up, fool, you better get up and get yours from the T.O.P. fucking with me. Smooth jacks and broke backs and cool max. Some criminal contacts be loving my platinum plaques. But that ain't where my goal's at. On the real, dollar bills, motherfucker, can you phone stacking that? Stacking them bricks got you tripping. Yeah, the cookies and them kicks got you slipping. A flock of birds got you on the yard simping. So what the baby chipping hate all day, gorilla pimping. Stacking the bricks got you tripping. Whatever way, dog, the game get live. Keeping it gangsta in the PD, city below. Late night, humming. በትምህርት ቤት ውስጥ ፈላጭ ቆራጮም የሚፈልጉትን ለማድረግ ማንንም አይከለክላቸውም አይከሳቸውም። መማር ሲፈልጉ ባንድ ላይ ይማራሉ፣ ካልፈለጉ ባንድ ላይ ይማሩ። በዚህ ሁኔታ ማንንም ሳይጠብቅ 3ኛ አመት ደረሱ። 3ኛ አመት ዩኒፎርም ቀረላቸው። በትምህርታቸው ብቁ ሆነው ከገቡት ውስጥ 3ቱ ሱሰኛ፣ 2ቱ ግዴለሽ ሆኗል። የሲጋራ ጫሽ ቁጥር 60% ደርሷል። አሽሽ ተጠቃሚው ነሯል። ጫት የማይቀመው 2% ብቻ ነው። መጠጥ በአብዛኛው ይጠጣሉ። የበዓል ሰሞን 5% ያሉ ሰክር ይማራሉ። በህብረት ውስጥ ይያሉ። አጉር ባህሪ የሌላቸው ለመጡበት አላማ እንደቆሙ ያሉ 2% ናቸው። የቀሯቸውን የ3ኛ አመት ጥቂት ወራቶች ለማየት እንኳን ወደ ታሊባን መጡ።
ቃል ነው የምጽፈው። ምንድነው? በቃል አችልም። ዞራችን ችግር አለ። ለምን ኮፒያና አሉ? ገንዘብ የለንም ማለት ነው። እኔ ሁሉንም መዛጋል ማ ይልና ጫቤ ዝጋ። ቆይ ዲዛይን አለ እንዴ? በቃል እንዴት ሆነ? ሳለ አንጽፍም ብንልስ? ከፍላችን እንደዚህ አምጥተውን በቃል ጻፉ ይባላል እንዴ? አይባልም። ኢንተርኔት ኢዝ አ ወርልድ ዋይድ ኔትወርክ ፎር ኮምፒውተርስ. Internet is a worldwide network of computer networks. What is this one? It's upload HTTP. HTTP. Open the bracket. Open the bracket. Let's open it. Wow. The bracket is not going to close. Let me answer this one. Oh, no, I'm going to look at it. You can see that. It's my request. Want to see my answer? Yeah, let me look at it. Open the bracket ማለት ከምትፈቱ ማለት ማለት ነው።
a unit of pigment called the SGML standard.
የእንግሊዝኛ አረብኛ ልጣ እንዴ ዶክተር? እኮ ፈጣን ቅጥልጥል ነው። Ah!
Thank you.
Okay.
ቼክ እናርግና እንደገባችሁ አረጋግጠን እንለያያለን። You can make this land a better place to live if we didn't part with today. ምን ለማለት ፈልጎ ነው? ሁላችንም አላፊነታችንን ከተወጣን ምድራችን አሪፍ መኖሪያ ትሆናለች። በዚህ ምክንያት የምናየው ነገር ይሄ ነው። ያለባችሁ ነገር ካለ ጠይቁኝ። ጠይቁኝ አትፈሩ። ጠይቁ። Question 10. Who have various obligations to their society? Ashad. Manusman. ያኛው ከባድ ስለሆነ እንደ ምድር ባራት ጊዜ ለመልሶ አ አንቺ ግራለህ እሺ ተደራጅ ተመልሰ እሺ አልማስ አላቆ ታዲ አይዶስ አላቆ ታ አቤ ፍሳ ፍሳ በላች የእና ስማት ተጠቅ የቆን ነስ እሱ ነው እንዴ? አዎ ሐላቁ ሮስ ካናደ ምን ይከበር ሲደወል መውጣ ለሱማ ማን ብሏል ከዛማ ሳሉ Okay, true or false? In any society members, both have various obligations to their society. False. Lemon? He come down. And it? But you should have to cut to. And it will take you another master member. ሁለተኛ አስተማር ተማራች እንደው እናት ማስተማር ፈልጌ አላቀረኝ በግቴ ተንስ ታሪክ ዲፕሎማሽን ሰጥቻለሁ። የመሬት መንገድ ከተባለ ጊዜ ነው። እንትና አረ ዲፕሎማ ሞክሪ። ሰላም እሺ። ምን አይነት ተማሪዎች እንደሆናችሁ ግራ ግብት ብሎኝ እያዩናል። እንዴት እንደምሽውብኝ እግዚአብሔር ብቻ ነው። ያም እናውቀዋለን። ታውቃለህ እሱ እንደናንተ ያስቸግረኝ ጥሩለት ይቅርታ ከሰቀስኩ ምንም ማለት 15 ጋር አግኝታል ከነሱ ማለት ነው ዛሬ መጣለው በራን እንድትልፍ ሰላምታታለ ይቀርታ ሃይ
ስነ ስርዓት። አቤት። አረ በእናታችሁ አትረብሹ። እሺ እጁ ሲችል እኛ የደናግል ክበብ አባላቶች ነን። የከሩ ጋርዶች መሆናቸው አባላትና አሁን በሙ በመምራት ላይ ይገኛሉ። እኔ በደንብ ታውቃለሽ አይደል? አውቃለሁ። ከዛም የበለጠ ግንኙነት ሊኖራችሁ ይችላል። አሁን ግን የደናግል ክበብ አባል እንደዚህ አይነት ትምህርት ምን ሊኖር ምን አለበት? እንዴት አባቱ ጫፍጣል መሰላል? እሺ እጩ እንጭጩ በቃ የምትፈልጉ እጃችሁን አጥናት መስፋችሁ ዛሬ ስብሰባ ላይ ተገኙልኝ። ምንድነው አታም ገባለን ለመደምሰስ ነው የሚደመሱትን በቁጥር ስር ለማለት ላይ እኔ ማስተላለቅ ሐሳብ ስማማል። ከዚህ በኋላ ግን ምን አለ እንደኔ ስትሉዝ ነው ብትል የምትፈልጉ እጃችሁን አውጣችሁ ተመዝግባችሁ ስብሰባ ላይ ተገኙ። ቆይ አላውንም። እኛ ተማሪዎች እንደመሆናችን ከወሲብ ተቆጥበን ድንግልናችንን ጠብቀን ለቁም ነገር እንድንበቃ የሚያበረታታ ለሴቶች ብቻ። ምን አለ እኔም ብገባ ይቅርታ ሀቡነ እኔም መቋለኝ እናቁ ፍቅር ያዘዋል እንዴ? እሺ ንገሪኝ። ወይ ወይ አንቺ አንድ ሰው ባለማወቅ ወይም በአጋጣሚዎች ክብሩን ካጣ በኋላ ሲጸጸት ለራሱ ቃል ገብቶ መሆን ይችላል። አንቺ ዝም በይ። ሻግታል ነው ያለው ጂጂቱም ጂጂቱም ሰማ ነው እህ የሻገተ እንጀራ ሰጭና ከፋፋይ ነው። ምን ያስቃል ደግሞ? ምንም ችግር የለ አሁኑ በእጅና አስገባናለን። እሺ በቃ ይዙ እንዳትፈራሽ። እሷ ማለት እንደ እናት እንደ ቲቸር አረ እንደ እህት ይሰጡ። ለምን እንዴ እሷን ወድሻለሁ ብትለት የፈለው ውስጥ አይደል? በቃ ባድ ዋናው ነገር ምን መሰለህ እንዳትፈራሽ። ግልስ ቆይ ምን ትላታለህ? ማኔ ሳኖ ድሻልከሩ ማለቴ ወድጄሻለሁ እና ታንቺ እሺ በይኝ እንጂ ከፈለሽ እስከ መጨረሻው ድንግሉ ነሽ መኖር ትችያለሽ። እሱ ማለት አለችልኝ። ይኸውልህ
ወይም ካልሆነ ፎቶዋን ተቀብለ ለምን አትንቀሳቀስ? ይዛ አትንቀሳቀስ። እናንተ የፍቅር ትርጉም ተዛብቶባችኋል። ኋላ የገባ ጎላ ገባ። ቶ እባክህ ኦፍሳይድ። ማነው? ስንት ቁጥሩ ነው? እባክህ ኳስ አለ። እናንተማ ስለ ፍቅር አታውቁ። ሴትና ወሲብ ታውቁ ይሆናል። በቃ ይኸውልሽ፣ አይዞሽ። አንቺ ዋናው ነገር አሁን ስትመጣ እስክሪብቶና ወረቀት አዘጋጅና ስልኳን ተቀበል። በቃ ይዘንልሽ እንመጣለን። ፍጅ የለውም እኮ በቃ ይሄ ብቻ ነው። አይዞሽ፣ አትሳቂ። አይ አብሽር፣ አንቺ ብቻ ፈተናውን አሰሪን እንጂ በእጅ ትገባለች። እሺ
ይህ ባለጌ ነው ረኛ ላገባው ጂናር ልምጫ አይ ነው ምን ነው